ይህንን ሰብስክራይብ በተን አኒሜሽን በ5 ደቂቃ ብቻ አሰራሩን አሳያችኋለሁ። ያለምንም አፍተር ኢፌክት እውቀት በኤአይ ብቻ ደግሞ በነፃ ነው። ሊንኩን ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። ተከታተሉ። የዌብሳይቱ ስም videoeffects.com ይባላል። አሁን ዌብሳይቱ ውስጥ ገብተናል። ሎጊን ማድረግ አለባችሁ። መጀመሪያ ሎጊን አድርጉ እና ዌብሳይቱ ባድ ሳይዱ ኤስዲ ነው ዳውንሎድ እንድታረጉ የሚያደርጓችሁ ቴምፕሌቱን የሰራችሁትን። እናም 4 ጊዜ መሰለኝ 4 ጊዜ ነው። ከ4 ጊዜ በላይ መጠቀም አትችሉም ቴምፕሌቶቹን። አሁን ግን አሳያችኋለሁ። ብራውዘር የሚለውን እናከዋለን። ከዛ እዚህ ጋር ለቲክቶክ፣ ለኢንስታግራም፣ ለዩቲዩብ እና ለትሬድ አዲስ ለመጣው ትዊተር አይነት አፕሊኬሽን ነው። እኔ ለዩቲዩብ ነው የፈለኩት፣ ለዩቲዩብ እለዋለሁ። ከዛ በኋላ ቴምፕሌቶች አሉ። እዚህ ብዙ አይነት ቴምፕሌቶች አሉ። የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። እኔ ፈልገው ይሄኛውን ነው እንካርገዋለሁ። እዚህ ጋር ነው የምትሰሩት። እዚህ ጋር ዩዘር ኔማችሁን ትጽፋላችሁ። የዩቲዩብ ቻናላችሁ ዩዘር ኔም የኔ ቢያ ስለሆነ ቢያ ቲም ስለሆነ ቢያ ቲም ትሉታላችሁ። ያላችሁን ሰብስክራይብ መጻፍ ትችላላችሁ። 600 ነው። ከዛ እዚህ ጋር ሎጎአችሁን አፕሎድ ታደርጋላችሁ። ድራግ ድሮፕ ላድርግለት ድራግ ታደርጉና ክሮፕ ላይታችሁ እዚህ ጋር ድሮፕ ታደርጋላችሁ። ከዛ ክሮፕ ይላል። እንደዚህ ተዋዋለሁ። እንደዚህ ይመጣል። ጀነሬት የሚለውን ነካዋለሁ። ከዛ በኋላ ጀነሬት እንለዋለን። ጀነሬት ያደርግልናል። ያ ለምታዩት ራይት ያደረገ ነው። ሬንደሪንግ ኮምፕሊት ብሏል። እንደምታዩት ጨርሷል። እዚህ ጋር ፕሮን ያለው ፕሮን ክሊክ አድርጋችሁ እዚህ ጋር በኤስዲ ካወረዳችሁት በነፃ ነው። በኤስዲ ተሉትና ዳውንሎድ ታደርጉታላችሁ። ወደ ሌላ ዌብሳይት ይወስዳችኋል። ትመልሱታላችሁ። ዳውንሎድ ይሆንላችኋል። የዛሬው ቪዲዮ ይህን ይመስል ነበር። ሰብስክራይብ ማድረጋችሁ እንዳትረሱ። በቀጣዩ ቪዲዮ እስከምንገናኝ ባይ።